ጤና ይስጥልኝ። ይህ የአባይ ሚዲያ ዜና ነው። ከዜናው ጋር መቅደም በለጠ ነኝ። አድማጮቻችን፣ አሁን የደረሰን ሰበር ዜና አለን፣ ተከታተሉን። የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ የሆኑት አቶ ጀዋር መሐመድ ከሁለት ቀን በፊት በኃላፊነት ከሚመሩት ከኦሮሚያ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ በሳሪስና አካባቢዋ ከ43 በላይ የሚሆኑ የኦሮሞ ብሔር ተወላጆች ተገለዋል፣ ስም ዝርዝራቸውም በእጄ ይገኛል ማለታቸው ይታወቃል። እዚሁን ያለ ነው፣ አብረን ያየ ነው። በሳሪስ በመርካቶ በስንት ቦታ በከታ አገር ሰላም ነው ብለው ባንዲራ ይዘው ሲገቡ የነበሩ ኦሮሞዎችና ወጣቶች ሲጨፈጨፉ ነበር። በአጠቃላይ 43 ሰው ተገሏል። ከነስማቸው ከነተወለዱበት ቦታ መዘርዘር እንችላለን። ይሁን እንጂ በንፋስ ስልክ ክፍለ ከተማ ፖሊስ መምሪያ የሳሪስና አካባቢው ፖሊስ ጣቢያ ኃላፊ የሆኑት ምክትል ኮማንደር ክፍለ ያሰፋ እንደተናገሩት በአራቱም ወረዳዎች ምንም አይነት ችግር አልተፈጠረም፣ የሞተም ሰው የለም። አቶ ጀዋር መረጃውን ከየት እንዳመጡት አናውቅም፣ ያልተፈጠረ ነገር እንደተፈጠረ ማውራት ህዝብን ማሸበር ነው ሲሉ ለአባይ ሚዲያ ተናግረዋል። ምክትል ኮማንደር ክፍለ ያሰፋን ባልደረባችን ጋዜጠኛ ኤልያስ ገብሩ አነጋግሯቸዋል። ቃለ መጠይቁን ተከታተሉት። ምክትል ኮማንደር ክፍሌ አበራ ከአባይ ሚዲያ ጋር ለአጭር ቃለ ምልልስ ፈቃደኛ ስለሆኑ በቅድሚያ እናመሰግናለን። ጥያቄያችን ምን ነበር? በቅርቡ የኦነግ አመራሮች አዲስ አበባ በገቡበት ሰዓት እና አካባቢውን መስቀል አደባባይ ካለቀ በኋላ በቡራዩ አካባቢ ችግሮች መከሰታቸው ይታወቃልና ከዚህ ጋር በተያያዘ ይሄ ጉዳይ ካለፈ በኋላ የኦኤምኤን ስራ አስኪያጅ አቶ ጀዋር መሐመድ ወደ ሳሪስ አካባቢ ከ43 በላይ የሆኑ የኦሮሚያ ክልል ተወላጆች ሞተዋል ብለው ተናግረው ነበር እና ይህን ችግር እናንተ በምትከታተሉት በንፋስ ስልክ ለከተማ ፖሊስ መምሪያ ሳሪስ እና አካባቢ ፖሊስ ጣቢያ ላይ ይህ ችግሮች ተከስተዋል ወይ? አመሰግናለሁ። እንግዲህ በንፋስ ስልክ ላፍቶ ለከተማ ፖሊስ መምሪያ ስር የሳሪስ እና አካባቢ ፖሊስ ጣቢያ አራት ወረዳ አለው። በአራቱም ወረዳ ላይ አሁን የተባለው ዘገባ ወይም ደግሞ 40 ምናምን ሰው ሞቷል ተብሎ የተዘገበው በእኛ ክልል በአራቱም ወረዳ ይሄ ተግባር አልተፈጸመም፣ ያጋጠመም ችግር የለም። ለዚህ እውነታነት ደግሞ የአካባቢው ነዋሪ ህብረተሰብ እንዲሁም ልዩ ልዩ ህብረተሰብ ክፍሎች ይህንን ማረጋገጥ ይችላሉ። በዚህ ጣቢያ ቀጠና ስር ባሉት አራቱም ወረዳዎች ላይ ነዋሪ ህብረተሰብ ልዩ ልዩ ባለድርሻ አካላት ወጣቱም ሆኖ በጋራ ይህንን ጸጥታውን እያስጠበቀ ያለ በመንግስትና በክልላዊ ተቋማት ላይ የጸጥታ ወይም ሌላ የውድመት ንብረት እንዳይወስን ደግሞ በየተቋማቱ ላይ በቂ የጸጥታ ኃይል በመመደብ አካባቢ እስካሁን ድረስ ሰላም ነው። በአካባቢ ባሉ ወረዳዎች ላይ ምናልባት ስጋት ካለው ስጋት አንጻር በኦሮሚያና በዚህ በክፍለ ከተማ አዋሳኝ ቦታዎች ላይ የተወሰኑ ግጭቶች ሊኖሩ ይችላሉ። ያን እኛ እንደ ስጋት ነው የምናየው። ከዛ በተረፈ በዚህ ቀጠና ወይም ደግሞ በፖሊስ ጣቢያችን ክልል ባሉ አራቱም ወረዳዎች ላይ ይህን ያህል ሰው ሞቷል ተብሎ የተዘገበው የተላለፈው ሪፖርት ከእውነት የራቀ ነው። ከየት መረጃውን ከየት እንዳገኙት አይታወቅም። ምናልባት ይህ ሳሪስ ላይ በርካታ ህብረተሰብ አለ፣ የንግድ ህብረተሰብ አለ፣ ትራንስፖርት አገልግሎት ይሰጣል። ህብረተሰቡ በሰላም የትራንስፖርት አገልግሎት ያገኛል፣ ግብይት አለ፣ ሰራተኛው በአግባቡ ስራውን እያከናወነ ነው። ይህን የስራ ሁኔታው ራሱ የተደናቀፈበት የለም። ሁሉም ሰው እለታዊ ተግባሩን በአግባቡ እያከናወነ ነው የሚገኘው። የታክሲ አስከባሪዎች የምንበለው፣ የደንብ አስከባሪዎች የምንበለው፣ ሌሎች አካላትም ስራቸውን በአግባቡ እያከናወኑ ነው። የንግዱም ህብረተሰብ በአግባቡ ንግዱም እያከናወነ ነው ያለው እንጂ በዚህ አካባቢ ላይ ምንም ያጋጠመ የጸጥታ ችግር የለም የሚለው ስለዚህ ምንም የሞተ ሰው የለም። እንደተገለጸ በምንም መልኩ በዚህ ጣቢያ ክልል የሞተ ሰው የለም፣ የደረሰ ሪፖርት የለም። ይህንን ከአካባቢው ህብረተሰብ ማረጋገጥ ይቻላል። ይህንን ነው ማረጋገጥ የሚችለው። ፍጹም ከእውነት የራቀ ነው። ያንን ዘገባ የሚያቀርበው አካል ኬት ምንጩ ኬት እንደሆነ ኬት እንዳገኙ በግልጽ ቀጣይ ሊያስረዳ ይችላል። አግባብም አይደለም። አንድ ዘገባም ሲተላለፍ እውነትነት ያለውን ነገር በአካል ቦታው ድረስ በመገኘት በአካባቢ ህብረተሰብ ግን ደግሞ ከሚመለከታቸው ነዋሪ ህብረተሰብ አረጋግጦ እውነታነቱ ቢተላለፍ ጥሩ ነው። ስለዚህ ያልተፈጸመን ነገር በበሬ ወለድ ይህ ነገር ተፈጽሟል ማለት ደግሞ ያልተፈጸመን ድርጊት ህዝብን የማሸበር ተግባር ነው የሚሆነው እና ይህን ሊታረም ይገባዋል። የተፈጠረ ችግር ካለ በግልጽነትና በእውነት
ህብረተሰቡን እንዲያውቀው ቢደረግም መልካም ነው፣ ሊጠነቀቅበት ይችላል። ያልተደረገ ነገር ግን ተደረገ ብሎ ደግሞ መተላለፉ እነዚህ አይነት ስጋቶች ወይም ደግሞ እንደዚህ አይነት ድርጊት ተደርጓል ተብሎ በአጋጣሚ ወሬዎች ሊወሩ ይችላሉ። እንዲሁም ሆን ብሎም ለማስወራትም ይቻላል። ይሄ ነገር እውነት ነው አይደለም የሚባለው በቦታው በአካል በመገኘት ከነዋሪው ህብረተሰብ በአካባቢ ካለ የጸጥታ ኃይል ቢረጋገጥ ጥሩ ነው። የሞተም ሰው ካለ እንደ ፖሊስ ትሬንድ ወደ ህክምና ይላካል። የሞተ ሁሉም ነገር ማለት ነው በመረጃ ይያዛል። እውነት ነው አይደለም ብሎ አረጋግጦ ትክክለኛውን መረጃ ለህዝብ ቢተላለፍ የተሻለ ይሆናል እንጂ ያልተፈጸመን ድርጊት ተፈጽሟል ማለት ከስብና አንጻር ከሀገርም አንጻር ቢታሰብበት ጥሩ ነው ብዬ ለመግለጽ ነው። ይኸው ነው። አመሰግናለሁ። ያምን አመሰግናለሁ። ስለ ኢትዮጵያና ኢትዮጵያዊነት በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቱ ወቅት የሚያስተላልፉት መልእክት ወይንም ሐሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617-669-2407 ይደውሉልን ወይንም በኢሜይል አድራሻችን live@appymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።